ሰላም ውዴቴዎት ኤምዚ ቤሶች በዛሬ ቪዲዮ ያላለቀ ፍቅር ላይ የምናቀውን የከማልን እውነተኛ የፍቅር ህይወት እንዲሁም በጣም አስገራሚ እውነተኛ ታሪኩን ይዘንላችሁ መተናል ግን ከዛ በፊት ለቴዎት ኤምዚ አዲስ ሆናችሁ ኢትዮቲ ኤምዚን ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመንካት በየጊዜው ለቀቀው ቪዲዮ ማግኘት ትችላላችሁ የከማል እውነተኛ ስም ቡራክ ኦግዚቪት ሲሆን የተወለደው በፈረንጆች አቆጣጠር ህዳር 24 1984 በባህር ዳርቻዋ የመርሲን ከተማ ሲሆን ከዛም ከተወለደ ብዙም ሳይቆይ ከቤተሰቦቹ ጋር በመሆን ወደ ኢስታንቡል ተዘዋውሯል ከማል አባት በንግድ ስራ የተሰማራ ሲሆን እናቱ ደግሞ የቤት እመቤት ነች ከማል በልጅነቱ የካርቱንና የሱፐር ሂሮ ፊልሞችን ማየት ይወድ ነበር እና ሲያድግ ባትማን መሆን እንደሚፈልግ ይናገራል ከዛ ከማል ካደገ በኋላ እግር ኳስ በመጫወትና ወደ ጂም ቤት በመሄድ እንዲሁም ከጓደኞቹ ጋር ብዙን ጊዜ ማሳለፍ ይወዳል ከማል የሁለተኛ ደረጃ ትምህርት እንደጨረሰ በኢስታንቡል ወደ ማራማሪ ዩኒቨርሲቲ ገብቶ የትወናና የፎቶግራፊ ትምህርት ቤት ተምሯል ከማል በቱርክስ በጣም ተፈላጊ ከሆኑ የወንድ ሞዴሎች አንዱ ተደርጎ ይወሰዳል እሱ በቱርክስ የሞዴሊንግ ውድድር ላይ ብዙን ጊዜ ተሳትፏል በፈረንጆች አቆጣጠር በ2006 ሻምፒዮን ለመሆን በቅቷል ከዛ ከጥቂት አመታት በኋላ ከማል ወይም ቡራክ ኦግዚቪት በአለም ከምርጥ ሞዴሎች ተርታ ተሰልፏል ከማል በሞዴልነት ላይ በጣም ተፈላጊ የሆነ ሲመጣ የቱርክ ፊልም ሰሪዎች ቀልብ ስቦ ወደ ትወና የመግባት እድል አግኝቶ በመጀመሪያ ረዳት ተዋናይ በመሆን ብዙ ስራዎችን ከሰራ በኋላ ከጥቂት አመታት በኋላ የቱርክ ምርጥ ተከታታይና በጣም ምርጥ የቱርክ አክተሮች የሰሩት ማግኒፊሰንት ሴንቸሪ በተሰኘው ተከታታይ ድራማ ላይ ተውኗል ከዛ ብዙም ሳይቆይ ከማል ከአለም ዙሪያ የፊልም አፍቃሪዎች ዘንድ እውቅናን አገኘ ከማል ካራሳ ቪዳ ወይም ያላለቀ ፍቅር ላይ ተወነ ከዛ መጥፎ ነገር ተፈጠረ ምንድነው ብትሉኝ ያላለቀ ፍቅር ድራማ ላይ ኒሃንና ከማል በድራማው መሳሳም ስለነበረባቸው ለድራማ ብለው መሳሳም ስለነበረባቸው የኒሃን እውነተኛ ፍቅረኛ ወይም ያሆኑ ባለዋ በድራማ ላይ የከማልና የኒሃን መሳሳም አስከትሎ የኒሃን ፍቅረኛ ይቀና ነበር ነገር ግን ከማል ይቅርታ ቢጠይቅም ሁኔታውን አላዳነው ወደ ፍቅር ይወዱ ስንመለስ ከማል ፈሪ ከመትባል ተዋናይ ጋር በትወና ስራ ተገናኝቶ በዛውን በፍቅር ግንኙነት ጀመሩ ከዛ ሳይጋቡ በአንድ ላይ ኖረው በፈረንጆቹ አቆጣጠር በ2016 ተጋብተው እንዲሁም በዚህ አመት አንድ ልጅ ወልደዋል ከማል የቱርክ ሀብታም አክተር ሲሆን ሀብት መጠኑ ደግሞ 16 ሚሊዮን ዶላር ወይም በኢትዮጵያ ብር ስናሰላ 600 ሚሊዮን ብር ይሆናል እና ውዴቴዎት ኤምዚ ቤተሰቦች ቪዲዮን ከወደዳችሁት ላይክ በማድረግ እንዲሁም አስተያየት ወይም ጥያቄ ካላችሁ ኮመንት ላይ ጻፉልን እንዲሁም ለቴዎት ኤምዚ አዲስ ሆናችሁ ቴዎት ኤምዚን ሰብስክራይብ በማድረግ እንዲሁም የደውል ምልክቱን በመንካት በየጊዜው ምለቀው ቪዲዮ ማግኘት ትችላላችሁ በሌላ ቪዲዮ እስክንገናኝ ድረስ ቻው